አንድ አንድ ተፈጥሮ የመለኮት መገለጫ ሲሆን በመዝሙር 19 ቁጥር 3 ላይ ነገር የለም መናገርም የለም ድምጻቸውም አይሰማም ድምጻቸውም ወደ ምድር ሁሉ ቃላቸውም እስከ ዓለም ዳርቻ ወጣ ብሎ ሲናገር በቁጥር 1 እና 2 ላይ ሰማያት የእግዚአብሔርን ክብር ይናገራሉ የሰማይም ጠፈር የእጁን ሥራ ያወራል በማለት የሰማይ ፍጥረታትን የመለኮትን መገለጥ እንዴት ባለ ስልት እንደሚያሳዩ የተናገረውን ሲያብራራ ነው። እግዚአብሔር አምላክ በሰማይ ጠፈር ላይ ቀን በፀሐይ ብርሃን ሌሊት በከዋክብትና በጨረቃ ድምቀት በማይካድ ሁኔታ ይናገራል። ፈጣሪ በሰማይ ሰራዊትና በምድር ፍጥረታት ራሱን በቀን 24ቱንም ሰዓት ገልጧል። ይህንን የአምላክን ህልውና ከተፈጥሮ በአይኔ አይቼ መረዳት አልችልም ለሚል አይነ ስውር እንኳን ፀሐይ በትኩሷቷ የአምላክን ህልውና ትነግረዋለች። መዝሙር 19 ቁጥር 6 እግዚአብሔር አምላክ ህልውናውን ግዑዝ በሆነውና በአስደናቂው የተፈጥሮ ውበት ውስጥ ገልጧል። በሰማያት ግርማ፣ በጥልቁ ባህር፣ በፀሐይ ሙቀት፣ በተራራው ግዝፈት፣ በጨረቃና በከዋክብት ድምቀት፣ በሜዳ ሳርና በመስክ አበቦች እንዲሁም በዱርና በደኑ ተገልጦ ይኖራል። እነኚህ ሁሉ ከበስተኋላቸው እጅ እንዳለ ይናገራሉ። በአጠቃላይ ከቅንጣቲት አተም አንስቶ እስከ ግዙፍ የከዋክብት ሰራዊት ጋላክሲ ድረስ እንዲሁም ረቂቅና ድቃቅ ከሆኑት እስከ ውስብስብ የሆኑ ሕይወት ያላቸው አካላት ድረስ እግዚአብሔር አምላክ ህልውናውን በእጆቹ ሥራዎች ሁሉ ገልጧል። የበጎነቱም ባሕሪ ያላድሎ ለሁሉም ስለመገለጡ መጽሐፍት ይመሰክራሉ። እርሱ በክፎችና በበጎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞች ላይ ዝናቡን ያዘንባልና ማቴዎስ 5 ቁጥር 45 ደግሞም በሐዋርያት ሥራ ምዕራፍ 14 ቁጥር 15 እስከ 17 ጳውሎስና በርናባስ እግዚአብሔር አምላክን ላላወቁ የልስጥራን ሰዎች እንዲህ አሉ። ከዚህም ሁሉ ጋር መልካም ሥራ እየሠሩ ከሰማይ ዝናብን ፍሬ የሚሆንበትንም ወራት ሲሰጠን ልባችንን በመብል በደስታ ሲሞላው ራሱን ያለ ምስክር አልተወም። ደግሞም በሮሜ 1 18 እግዚአብሔር ራሱን ስለ መግለጡ ተጠቅሷል። በአጠቃላይ ተፈጥሮ ለሰው ልጆች የሚያደርገውን የማያቋርጥ ጥንቃቄና ሰፊ ልግስና በስተጀርባ ያለውን የፈጣሪ ህልውና ሲያረጋግጥ ነው። የአጥናፍ ዓለሙም ዋነኛና ተቀዳሚ ዓላማ ለአምላክ ክብር እየኖሩ ለህልውናውም የምስክርነት አገልግሎት መስጠት ነው። ይህ ደግሞ የቀንና የሌሊት የማያቋርጥ አገልግሎታቸው ነው። ይህ እስካሁን የተመለከትነው የጠቅላላ መገለጥ ትንታኔ ከእኛ ሕይወት ጋር ምን ግንኙነት አለው የሚል ጥያቄ ያስነሳ ይሆናል። ስለዚህም መልሳችን እንደሚከተለ ይሆናል። አምላካችን ታላቅ የሆነን ማንም ሊሰራው የማይቻለውን የሰራ እንደሆነ እንገነዘባለን። ይህ ብቻ ሳይሆን እኛ ደግሞ የዚህ የአጥናፍ ዓለሙ ጌታ ልጆች ነን። ዛሬ በምድራችን ላይ ጉድ የሚባለውን የአውሮፕላን ቴክኖሎጂ ለዓለም ያስተዋወቁት ዘ ራይት ብራዘርስ የሚባሉ ወንድማማቾች ቤተሰብና ልጆች ብንሆን ምን ይሰማናል? ወይም በአገራችን ታዋቂ አትሌት የተባለው የጀግናው ኃይሌ ገብረ ሥላሴ እህት፣ ወንድም፣ እናት፣ አባት ወይ የቅርብ ጓደኛ ብንሆን ይሰማን የነበረው ኩራት የላቀ ሊሆን እንደሚችል መገመት ይቻላል። ሰው በእውቀት ተራቆ መኪና፣ አውሮፕላን፣ መርከብ፣ ሮኬት፣ ኮምፒውተር ወዘተ ሠራ። እግዚአብሔር ግን ይህንን ሁሉ የሠራውን የሰው ልጅ በእጅ ሠራው፣ በስትንፋሱም ነፍስ ዘራበት። በዘመናዊ ዓለም እንደተለመደው ታዋቂ ሰዎች በአንድ ካርድ ላይ ስማቸውን ጽፈው እንዲፈርሙልን ብዙ ማጎብደድ ይፈልጋሉ። እግዚአብሔር ግን ቸርነቱን በነጻ ለፍጥረት ሁሉ ይለግሳል። የተፈጥሮ ተጠቃሚዎች ስንሆን በስተጀርባው ያለውን ለጋሽ አምላክ ቸል እንዳንል ልንጠነቀቅ ይገባናል። በጸሎታችን ውስጥ እግዚአብሔር ስለፈጠራቸው ነገሮች ምን ያህል አመስጋኞች ነን? መዝሙሮቻችን የተፈጥሮን ልግስና ምን ያህል ይዳስሳሉ? ሰው ከተፈጠረው ነገር ያገኘውን አንዱን ከአንዱ አጋጭቶ ለፈለሰፈው ነገር በጭንቅ ዋጋ ያስከፍለናል። ለመብራት፣ ለውሃ ሳንከፍል ተጠቃሚዎች መሆን አንችልም።
እግዚአብሔር ግን ለቀን ብርሃን ለሌሊት ጨረቃና ለውሃ ዋጋ አልጠየቀንም። አመስጋኞች ልንሆን ይገባናል። ተፈጥሮ ራሱ የጸጋ ስጦታ መሆኑን አንዘንጋ። ደግሞም እግዚአብሔር በተፈጥሮ ውስጥ ተገልጧል ካልን ተፈጥሮን የመንከባከብ ኃላፊነት አለብን። ለተፈጥሮ እንክብካቤ በሚደረገው ማህበራዊ እንቅስቃሴ ውስጥም መሳተፍ አለብን። ሌሎች ስለ ተፈጥሮ ሲገዳቸው ፈጣሪያቸውን የሚያውቁ ሰዎች ቸል ሊሏቸው አይገባም። በዚህ በጥቅል መገለጥ ውስጥ በሁለተኛ ደረጃ የምንመለከተው ደግሞ የሰው ህሊና የመለኮት መገለጫ መሆኑን ነው። የተገለጠው እውነት መጽሐፍን በማደመጥ ላይ ስላላችሁ እናመሰግናለን።